እንደ ወቅቱ እንደያካባቢው የተሽከርካሪዎች ፍሰት ለአደጋ እንዳይጋለጥ ቅድሚያ የተሽከርካሪ ዝግጅት ይኖራል። ቴክኒክ ምርመራ ማድረግ ለተሽከርካሪ እጅግ በጣም አስፈላጊ ነው። እያንዳንዱ ቴክኒክ አለ ምንም ነገር አልተሰራም። እያንዳንዱ መብራትም ሆነች አቅጣጫ ምናምን ከንደዛ ጋር መልክት ነው የምትለወጠውና ያንን ባለማሟላቱ ብቻ ድንገት መጥቶ ፋውል ይገባባል። መኪናን ማስተካከል ማለት ራስን መጠበቅ ነው። የተሽከርካሪው ጉድለት ተለይቶ እንደያይነቱ ያገልግሎቱ ጊዜ ተለክቶ አቅሙ ተፈትሾ ጉልበቱ ታይቶ ይጠገናል። አሁን ያለንበት ወቅት ደግሞ የክረምት ጊዜ በመሆኑ ያው እንደምታቀው ዝናብ ይኖራል፣ ዳመናና ጉሞች ይኖራሉ። ተሽከርካሪዎች ሁሉ ነገራቸውን አሟልተው መንቀሳቀስ አለባቸው። የተሟላ የቴክኒክ ምርመራ ያልተደረገለት ይሆናል። እለት እለት ካልተደረገ መኪና ላይ ደግሞ ያው አደጋው እየበዛ ይሄዳል ማለት ነው። መኪና ቴክኒክ ደግሞ አዘጋጅተም ቀርበው አንደኛ ነገር ራስን ካደጋ ተጠብቃለህ፣ ሁለተኛ ነገር ደግሞ ህብረተሰቡን ካደጋ ተጠብቃለህ። ከጥቃቅን ብልሽቶች ጀምሮ መለወጥ ያስፈልጋቸዋል እስከሚባሉት የመኪና መለዋወጫዎች ሲበላሹ ወዲያው አለመተካታቸው ለጊዜው ተብለው ታስረው በግዴለሽነት ታልፈው መቆየታቸው ብዙውን ጊዜ ለአደጋ ሊያጋልጡ ይችላሉ። በክረምት ወቅት የሚደርሰው አደጋ ብዙ ማለት ነው። አንደኛ ጎማ ሊፈ መሆን፣ የዝናብ መጠረጊያ አለመስራት፣ የውሃ መርጫ መበላሸት፣ ስፖኬ፣ ስቶፕ ላይት፣ እነዚህ የመሳሰሉት ለክረምት የትራፊክ አደጋ ትልቅ መንስኤዎች ናቸው። አንዳንዴ የሚደርሱ አደጋዎች ምርመራ ይካሄዳል። ወይ የፍሬን ችግር ነው፣ ወይ የተላሉ የመሪ ችግር ነው። በቃ ከመኪናው የቴክኒክ ችግር ነው። በእርግጥ የአሽከርካሪው ወሳኝነት ቢኖርም ትልቁ ነገር ግን በመኪና ላይ የቴክኒክ ብቃት ማነስም የሚያደርሱ አደጋ ቀላል የማይባል ጉዳይ ነው ማለት። ዋይፐሮቹም ሳይሰራ አዛርድም ሳይሰራ ዝም ብለው በቴክኒክ የሚያልፉ ነገሮች አሉ። አሽከርካሪው ጉዞ ከመጀመሩ በፊት የተሽከርካሪውን አካላት ማየት፣ የጎደለውን ማሟላት፣ እይታ የሚከለክለውን እንዳይፈጥን የሚጎትተውን አስተካክሎ ማስነሳቱ፣ በቸልተኝነት ከታየ በይደርሳል ከተተወ አደጋ የማድረስ አጋጣሚው ይጎላል። በተቻለኛ ቀበኔ በየጊዜው ነው መኪናዬን ክሊር ነው ማረገው። መዛ መድረስም ካልቻልኩ ራሴ ማድረግ እችላለሁ። ቴክኒኩ ራሱ እንዱ ባጋጣሚ ካልም ደሞ ማለት ነው ከበዛ ልምድ ራሴው ቴክኒኬን እርግጠኛ አርጌ ነው መንቀሳቀሰው። ካቅም በላይ ከሆነም ደሞ ወደ መካኒኮ ዳለበት አካባቢ ነው መጓዘው። በየአመቱ በየወቅቱ የቴክኒክ ምርመራ ማድረግ አለባቸው። በቃ ይሄ ከተደረገ ምንም አይነት ችግር ሊደርስ አይችልም። ዝናብ መጥረጊያው አጠቃላይ ከመሪ ከማብራት ጋር የተያያዘው በአማቱ መታየት አለበት፣ መፈተሽ አለበት። ስለዚህ አካባቢ ላይ ክፍተት ካለ ለአደጋ በጣም አስከፊ ስለሆነ እነኚህ ነገር በአመቱ ካልተረጋገጠ ጤናማ ተሽከርካሪ ያለ ብሎ ይዞ መንገዝ ያስቸግራል። መስታወቱ ጉብ በሚያዝበት ሰዓት ካልጠረከው ሊያንቀሳቅስ አይችልም። ወይም ለትጋጫለ ወይም ለግንብ ጋር ነው የምትጋጨው፣ የሆነ አደጋ ነው የምትፈጥረው። የቴክኒክ ችግር አለ ምንለው አንድ በክረምት ወቅት ላይ የዝናብ መጥረጊያ አለ መኖር ነው። የዝናብ መጥረጊያ በትክክል ማይሰራ ከሆነ ጭጋግም ባለበት ወቅት ዝናቡን መጥረግ በማይችልበት ጊዜ አደጋ ሊደርስ በሌላ መኪናም ሆነ በሰው ላይ አደጋ ሊያደርስ ይችላል። ቴክኒክ መስተካከል ያለበት ነገር ነው። ዛሬን ያስተካክዬ መኪና ነው የሚበላሽ ነገር ነው። ሰው ግን ያው እዛ ቦታ ሄዶ ለማስተካከል የሚያው ሰዓቱን ነው። ሰዓትን ገለ መኪናን አስተካክለ ብትንቀሳቀስ ካደጋ ራስን ጠብቃለህ፣ ሰውንም ካደጋ ጠብቃለህ። የተሽከርካሪ አካላት ጉድለት ከሌሎች ፍተሻ ከትራፊክ ፖሊሱ ቁጥጥር በፊት እንደ ንብረት ባለቤትነቱ እንደ ተገልጋይ ኃላፊነቱ መኪናውን የመጠበቅ የመቆጣጠር ድርሻው የአሽከርካሪው ይሆናል። ሁሉን ነገር አስተካክዬ ነው የምንለው። አሁን ራሱ ሰሞኑን መንገድ ትራንስፖርቶች ይዘውኝ ነበረ፣ አስተካክላሉኝ። እጅ ፍሬን፣ ጎማ፣ መብራቶች፣ ዝናብ መጥረጊያ አስተካክዬ እየተንቀሳቀስኩ ነው ያለሁት። እያስመረመርን ነው የምንጠቀመው እያንዳንዱን ነገር። ክረምት ቢሆንም ባይሆንም የግድ ነው ይህንን አሟልተ መንቀሳቀስ አለብህ። አንዳንድ ቢ ብሎት አንዳንድ ሰው ኦሞ ወይ ሰው ሳሙና አድርጎ ምናምን ለቅለቆ የሚነዳ አለ። ክረምቱ ደግሞ እየጨመረ ነው የሚሄደው። ያ ነገር ለጊዜው ነው እንጂ ዘለቄታዊ መፍትሄ አይኖረውም።
ግን በተቻለ መጠን ዝናብ መጥረጋ መስተካከል ያለበት ነገር ሁሉም አሽከርካሪ በተሞላ ቴክኒክ መራሪ ማሽከርከር ማለት በጣም ከባድ ነው። በአብዛኛው በጎደሎ የሚያሽከረክር ነው ወይስ ፖኬ ዘለው ታገኛለ ወይም ዝናብ መጥረጋ የለለው ነው ወይም ጎማ ልፍ የሆነ መኪና ነው የተሟላ በተሟላ የሚያሽከረክር ሰው በጣም ውስንና በጣት የሚቆጠሩ ናቸው ማለት ነው። ክራም ስለሆነ ዝናብ ስለሚዘንብ ይበልጥ ርቀትን ብዙ ጊዜ ተጠብቆ ስለማይሽከረከሩ በዘነት አደጋዎች ብዙ ጊዜ ይገጥማሉ። ምክንያቱም ጎማቸው አንዳንዱ ሊሾ ስለሆነ መኪናውን እንኳን ቢያቆሙ ይበለጥ እንሽራታትና አደጋ ይፈጥራሉ። ስለዚህ በቂ ርቀት ተጠብቆ በክራምት ወቅት ላይ አሽከርካሪዎች መንቀሳቀስ አለባቸው። በክራምት ወቅት በዝናብ ምክንያት የመኪናዎች ውጫዊም ይሁን ውስጣዊ ክፍሎች ተበላሽተው እንዳይቆሙ እይታን ጋርደው አቅጣጫ እንዳያስቱ እንደየአይነታቸው የመለዋወጫ እቃዎቻቸው ተተክተው የተበላሹት ተጠግነው የሚሽከረከሩት የአሽከርካሪው ጥረት ሲኖር ነው። ኪና ደጋ በጣም ቀላል የሚባል አይደለም። ያንዳንዱዋ ነገር ከሰው ህይወት ከትልልቅ ንብረት ከብዙ እንትን አንጻር ከፍተኛ የሆነ ችግር የሚያደርስ ስለሆነ ቴክኒካል ማንኛውም የመኪና ባለቤትም ሆነ አሽከርካሪ መኪናቸውን ቴክኒካሊ አስመርምረው ቢጠቀሙ ከብዙ አደጋዎች ተርፋሉ ብሏል። ቴክኒክ መርመራው አሁን እንደዚህ በአጋጣሚ የመጡ ለሆነ ጊዜ ፍተሻ ማድረግ ሳይሆን በተቻለ አቅም ወሳኝ የሆኑ ለምሳሌ መስመር መግቢያና መውጫ የሆኑ ወሳኝ የሆኑ ቦታ ላይ ግንዝ ቀጣትን ብቻ አይደለም ግንዛቤ ከመስጠት ጋር ከማስተማር ጋር መኪኖችን ሁሌ ቼክ ቢደረጉ የተሻለ አማራጭ አለ ብዬ ነው ማስበው። የቀጣን የመከርነን ቴክኒክና ምርመራ እንዲያደርጉት ወደዛ እንዴት በርካታ ሰዎች እየሰራን የተቆጣጠረን ይገኛል። አሽከርካሪ ማድረግ ያለባቸው የዝናብ መጥረጊያውን በትክክለኛው ይሰራል አይሰራም? የውሃ መርጫው ይሰራል አይሰራም? ጎማው ሊሆን ነው አይደለም? እነዚህን አሟልቶ መንቀሳቀስ ያለበት መስለኛል። አንዳንዱ አሁን አስቆመን ብቻ ከመታረግበት ሰዓት ውሃ መርጫው አይሰጥም። ለምንድን ነው ስትለው ውሃ አልቆብኝ የሚላል። ስለዚህ ውሃ ካለቀበትም ሪዘርቭ በጀሪካን ወይም በሃይላንድ አድርጎ ጋቢና ውስጥ አስቀምጦ ባለቀበት ሰዓት አቁሞ መሙላት የግድታ ነው። ስለዚህ አሟልቶ ካለደ ትልቅ ያደጋ መንስኤ ነው የሚሆነው ማለት ነው። ዋናው መሰረት ያለበት የቴክኒክ ምርመራ ነው ማዕከሎች ማለት ነው። የቴክኒክ ማዕከሎች ህይወት የማዳን ጉዳይ ነው። አደጋ እየተከሰተበት አገር ላይ ጥንቃቄ ሁሉም ትራፊክ ብቻ ይነኔ መውጣት አይችልም። ትራፊክ ብቻ ተቆጣጥሮት አዛድ አላበረህም ፍሬቻ አላበረህም ብሎ ተቆጣጥሮት አይችልም። ሁሉም ሹፌር አሽከርካሪዎች ኃላፊነት ተሰምቶ ባላፍነታቸው መውጣት አለበት ብዬ ነው። ተባብሮ ከትራፊክ ጋር አብሮ ሲሰራ ነው አደጋ መቀነስ የሚቻለው። ፍጥነትን ተቆጣጥሮ ቦታ ለይቶ መስመር ጠብቆ በተገቢው መንገድ ስርዓቱን ተከትሎ ለመንዳት አደጋ ላለማድረስ ተጠንቅቆ የትራፊክ ደንቡን አክብሮ ለመገኘት ቅድሚያ የተሟላ በሚገባ ተፈትሾ የተረጋገጠ ተሽከርካሪ ሊኖር ይገባል።